ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ በያላችሁበት ይህንን ፕሮግራም የምትከታተሉ የእግዚአብሔር ቅዱሳን፣ ይህ በሆፕ ቻናል ኢትዮጵያ እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ክፍለ ጊዜ ጥናት ክፍለ ጊዜያችን ነው። በዚህ ክፍለ ጊዜያችን ዛሬ አብረውኝ ካሉት ጋር አብረን የምንወያይበት ርዕስ ስለ ቤተ መቅደስ ይሆናል። ፕሮግራማችንን በፕሮግራማችን ላይ አስተያየት ወይንም ጥያቄ ካላችሁ ከታች ባለው አድራሻ ላይ ጥቆማ ወይንም ጥያቄ ማቅረብ ትችላላችሁ። በዛሬው ክፍለ ጊዜያችን ወይም መርሃ ግብራችን ላይ ቅድም እንዳልኳችሁ የቤተ መቅደስን በሚመለከት እናጠናለን። አብረውኝ ከወንድሞቼ ጋር አለን። ፓስተር ደስታ አሉ እዚህ በዚህ በኩል ደግሞ ወንድማችን አማን አለ። አብረን ቆይታ እናደርጋለን። ፕሮግራማችንን በጸሎት እንጀምራለን። ወንድም አማን ጸሎት ያደርግልናል። እሺ። በሰማይ በዙፋንህ ተከብረና ተፈርተህ የምትኖር ቅዱስ እግዚአብሔር አምላካችን፣ ስለዚህ ጊዜና ሰዓት እናመሰግናለን። አሜን። ይህን እንድናጠና ቃልህ እንድንመረምር ይህን እድል ስለሰጠህን እናመሰግናለን። አሁን ደግሞ ለሚከታተሉ ይህን ቃል እንድትገልጽላቸው እኛም በተናገርነው መኖር እንድንችል አንተ እርዳን። በጌታ በኢየሱስ ስም አሜን። እሺ፣ ስለ ቤተ መቅደስ ነው ዛሬ የምናጠናው። ቤተ መቅደስ የሚለውን ክፍል ስናጠና እንግዲህ ይህንን ርዕስ ለምንድን ነው ማንሳት ያስፈልገን? ወይም ይሄ ቤተ መቅደስ የሚለው ክፍል ራሱ ለምንድን ነው መነሳት ያለበት? ወይም ደግሞ በዚህ ጊዜ ባለቀ ዘመን ላይ አሁን በአዲስ ኪዳን ላይ ነን ያለ ነው። ብዙ ጊዜ በብዙ ሰዎች አእምሮ ውስጥ የሚመላለሰው ነገር ምንድን ነው? ቤተ መቅደስ እኮ የብሉይ ኪዳን ነው የሚል ነው። እና ብሉይ ኪዳን ነው፣ እዛ ላይ ያበቃ ነገር ነው ብለው ብዙ ሰዎች ያስባሉ። እና አሁን ባለንበት ጊዜ ላይ ደግሞ ስለ ቤተ መቅደስ ማንሳታችን ምንድን ነው ፋይዳው? አሁንስ አለ ወይ? ከዚህ ጋር ተያይዞ ይህንን የመጀመሪያውን ጥያቄ እናነሳለን። ቤተ መቅደስ የሚለው ነገር ምድር ላይ እግዚአብሔር ለሙሴ የሰጠው ነገር ነው እና ያ አሁን ማንሳታችን ለምንድን ነው ትርጉሙ? አሁንስ አለ ወይ? ካለስ ደግሞ ለምንድን ነው የሚጠቅመን? ራሱ ስለ ቤተ መቅደስ ራሱ መማራችን ለምን ይጠቅመናል? ወይም በቀጥታ ቤተ መቅደስ የሚባለው ነገር ራሱ ከድህነታችን ጋር ይገናኛል ወይ የሚለውን ነገር እናነሳለን። ለማን ልስጥ? አማን፣ እዚህ ላይ ሰውም ሰው በኃጢአት ከወደቀ በኋላ በዘፍጥረት ምዕራፍ 3 ላይ እንደሚለን ሰው በኃጢአት ከወደቀ በኋላ በእርግማን ስር እንደሆነ ነው የምንመለከተው። በእርግጥ እግዚአብሔር መጀመሪያ እርግማኑ ለሰው ሳይሆን ያደረገው ለምድር ነው፣ ለምድር ላይ ነው እርግማኑ ያደረገው። ግን ከዛ በኋላ ኃጢአት እየበዛ በሄደ ጊዜ ደግሞ ካም እንደተረገመ እንመለከታለን። እርግማኑ ራሱ በሰው ላይ እንደሆነ ነው የምንመለከተው። ይሄ እርግማንና ይህን ኃጢአት ደግሞ ለሰው ልጆች ደስፕሬት እንዲሆኑ፣ በቃ በብቸኝነት እንዲኖሩ፣ በጭንቀት እንዲኖሩ መጨረሻ እጣ ፈንታቸው የዘላለም ህይወት ከመሆኑ በተጨማሪ በዚህ ምድር ላይ በጭንቀትና በችግር በብቸኝነት በጦርነት በስቃይ እንዲኖሩ አድርጓቸዋል ኃጢአት ላይ ማለት ነው። ስለዚህ እግዚአብሔር ግን ሁልጊዜ ከልጆቹ ከፈጠራቸው ልጆቹ ጋር መኖር የሚወድ አምላክ ግን ሁልጊዜ አሁንም ቢሆን ኃጢአት ሰርቶ ከእርሱ በተለዩ ጊዜ ኢሳያስ ምዕራፍ 59 ቁጥር 1 2 ላይ ኃጢአታችሁ ለይታለች ነው የሚለው። በእኛና በእሱ መካከል ለይታለች። ስለዚህ በተለየን ጊዜ ከእርሱ በራቅን ጊዜ እግዚአብሔር አልተሆንም። አሁንም ቢሆን ከኛ ሊኖር አሁንም በመካከላችን እንዲገኝ ለችግሮቻችን ኃጢአት ላመጣብን ጣጣ ሁሉ መፍትሄ ሊሰጠን አሁንም ቢሆን ዲዛይን እንዳወጣ ፕላን እንዳወጣ ነው የምመለከተው። በፕላኑ መሰረት ደግሞ አንዱና ዋነኛው ስራው ምንድን ነው? ቤተ መቅደስ ነው። በቤተ መቅደስ ያ የሰው ልጆች ያለው ሐሳብ፣ ያ ለሰው ልጆች ያለው እቅድ፣ ተስፋ የተገለጠው በቤተ መቅደስ ነው። ከዚህ የተነሳ በቤተ መቅደስ ያለውን እቅዱ ያለውን ፕላኑ
ሁሉ እንደገለጸልን ነው የምንመለከተው። አንደኛ ፕላኑ በማሐከላችን እንዲያድር፣ ይሄ በማሐከላችን እንዲያድር ደግሞ እሱ ለኃጢአት የሚባል አሳስ ስለሆነ ኃጢአታችን እንደሚያስወግድ፣ ኃጢአታችን አስወግዶ ደግሞ ያ ተስፋ ያው እሱም ዘላለማዊ ህይወት እንዴት አድርጎ እንደሚሰጠን ከመጀመሪያ እስከ መጨረሻ የሚያሳይ ስዕል ቤተ መቅደስ እንዳስቀመጠልን ነው የምንመለከተው። ስለ ቤተ መቅደስ ራሱ ዘጸአት ምዕራፍ 25 ቁጥር 8 ላይ ሄደህ ስትመለከት ምንድን ነው የሚለው? በመካከላችሁ አድር ዘንድ መቅደስ ሱሪን እፈልጋችኋለሁ። ኦፍኮርስ ኃጢአት ሰርታችኋል፣ በፈቃዳችሁ ከእኔ ተለይታችኋል። እኔ ግን ከእናንተ ልለይ አልፈልግም፣ ከእናንተ ማደር እፈልጋለሁ። ከእናንተ ለማደር ደግሞ የሚጋርደን በእኔና በእናንተ ሆኖ እንደ ግድግዳ ለይቶ ያለው ኃጢአት እሱም አፈርሳለሁ። ይህን እንዴት አድርጌ የማፈርሰው ደግሞ በቤተ መቅደስ አማካኝነት ነው ማሳያችሁ፣ ከህስከፐ ብሎ የተናገረበት ቤተ መቅደስ ነው። ስለዚህ ይህን የቤተ መቅደስ ትምህርት አንደኛ የመዳናችን እቅድ የሚያሳየን ከመጀመሪያ እስከ መጨረሻ ኃጢአት ከዚህ ዩኒቨርስ እንዴት እንደሚጠፋ የሚያሳየን መንገድ ሲሆን፣ ሁለተኛ ደግሞ ከዚህ ቤተ መቅደስ ዲክሽነሪ እያየው ነበር። ሳንክቹዋሪ የሚል ቃል ራሱ ዘ ፕሌስ ኦፍ ሴፍቲ ዘ ፕሌስ ኦፍ ፕሮቴክሽን የሚል ነው። ኃጢአት ለእኛ እያሳደደን፣ ሰይጣን ለእኛ እያሳደደን ባለበት ጊዜ ወደ ሴፍቲ ወደ ፕሮቴክሽን ወደ ደህንነት እንድንመጣ እንዲጋርደን ከፍርሃትና ከጭንቀት የሚጋርደን ተስፋ የሚሰጠን አንዱ ምንድን ነው? ቤተ መቅደስ ነው። ከዚህ የተነሳ ነው ቤተ መቅደስም አሁንም ቢሆን አስፈላጊ የሆነ። ምክንያቱም ለብሉይ ኪዳን ብቻ አይደለም ኃጢአት እያሰደዳቸው የነበረው፣ ለብሉይ ኪዳን ብቻ አይደለም በጦርነት ውስጥ እያሳለፈ ኃጢአት በስቃይ ውስጥ ከቷቸው የነበረ፣ አሁንም ቢሆን ያውም በበለጠ ሁኔታ ለእኛ ምን አድርጎናል? በስቃይና በኃጢአት ውስጥ አስገብቶናል። ከዚህ የተነሳ ቤተ መቅደስ ለእኛም አሁንም ቢሆን ምን አስፈላጊ ተስፋ የምናገኝበት መጽናናት የምናገኝበት ፕሮቴክሽን የምናገኝበት ትልቅ ትልቅ ነገር ነው ማለት ነው። እሱ ብቻ ሳይሆን ስለ ትንቢትም ቢሆን እንዴት ኃጢአትና ኃጢአት የሰሩት ዋጋቸው እንደሚሰጡ እንዴት ከዩኒቨርስ ኢራዲኬት እንደሚያደርግ ኃጢአት የሚያሳይ ትልቅ ስዕል ያለበት ትልቅ ትምህርት ያለበት ተስፋ የሚፈልቅበት ቦታ ነው ቤተ መቅደስ እና አሁንም ቢሆን ልናጠናው ልንመረምረው አስፈላጊ ነው የሚል ሀሳብ ነው ያለኝ። ስለዚህ ቅድም ያነሳው ጥቅስ ዘፍጥረት ምዕራፍ 3 ቁጥር 15 በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነት እናደርጋለሁ ሲል እግዚአብሔር መጀመሪያ አዳም ሲስት አዳምና ሔዋን ሲስቱ ከማን ጋር ነበር የተገናኙት? ቀጥታ ከሴጣን ጋር ነው የተገናኙት። ከሴጣን ጋር ሆኑ ማለት ነው። ምንድነው አቋማቸውን ለዩ ማለት ነው። ስለዚህ እግዚአብሔር ጣልቃ ገባ ማለት ነው። በዛ ማለት እግዚአብሔር የተመሰገነ ከዛ ጣልቃ ገባና የተወዳጁትን አንድ የሆኑትን የተዛመዱትን ሁለት አካላት ሰውና ሰይጣንን ለየና በመሃል ጠላትነትን አደረጋለሁ። ስለዚህ ዘፍጥረት ምዕራፍ 3 ቁጥር 15 ላይ የመጀመሪያ የፕሮሚስ ቃል ነው። አዎ የተስፋ ቃል ነው። ከዛ በኋላም እግዚአብሔር ዘፍጥረት ማን ነው ዘፍጥረት ምዕራፍ ዘጸአት ምዕራፍ 25 ላይ ደግሞ በመካከላቸው አድር ዘንድ ቤተ መቅደስ ስሩልኝ ብሎ ሲል አሁንም እኛ ሳንፈልገው የፈለገን ሳንወደው የወደደን አሁንም ሰው ምንም እጁ እንደሌለበት በመዳን መንገድ ላይ ምንም እጁ የለበትም፣ ፍላጎቱም የለውም። ሰው ፍላጎቱም እጁም ያለው ቀድሞም የሰውን ልጅ እየፈለገ የመጣው እግዚአብሔር ራሱ እንደሆነ ያሳየናል ማለት። ስለዚህ ቤተ መቅደስ ከነዚህ ጉዳዮች ውስጥ አንዱ ነው ማለት ነው። ፓስተር የምጨምረው ነገር ካለ? አዎ፣ ስለ ቤተ መቅደስ በምናነሳበት ጊዜ ቤተ መቅደስ መጀመሪያ እግዚአብሔር ለእስራኤላውያን የደህንነትን መንገድ እንዲረዱ ወንጌል በቤተ መቅደስ አማካኝነት ለእስራኤል እንዲሰበክ በሙሴ በምድረ በዳ የተተከለችው ድንኳን ስትሆን ለእኛ ደግሞ በአዲስ ኪዳን ላለነው በሰማይ ያለው ቤተ መቅደስ የሚያሳየው ወይም ደግሞ የሚያደርገው አገልግሎት የአዲስ ኪዳኑ ተግባር ምን እንደሆነ በትክክል የሚያሳየን ነው። በነገራችን ላይ እግዚአብሔር ለሰው ልጆች ሶስት መጽሐፍ እንደሰጠ ነው የምናየው። አንዱ ተፈጥሮ ነው፣ አንዱ የተጻፈው መጽሐፍ ቅዱስ ነው፣ አንደኛው ቤተ መቅደስ ነው። ቤተ መቅደስ የሰው ልጆች በዘመናቸው ሁሉ ሊያነቡት ሊማሩት ሊያውቁት የተገባ ሳይንስ ነው። የመዳንን እቅድ እግዚአብሔር ብቻውን ነው ያዘጋጀው፣ ከማንም ጋር አይደለም፣ ብቻውን ነው ያዘጋጀው። ቅድም ወንድማማን እንደጠቀሰው ሰው በኃጢአት ከተለየ በኋላ መጀመሪያ እግዚአብሔር ከአዳምና ከሔዋን ጋር በቀጥታ በኃጢአት ከመውደቃቸው በፊት በቀጥታ ይገናኝ ነበር። ኃጢአት መግባት በእነሱ መካከል ቅድም እንደጠቀሳችሁት ግድግዳን ከእግዚአብሔር እንዲለዩ አደረጋቸው፣ ከእግዚአብሔር እንዲርቁ አደረጋቸው።
ከዛ በኋላ እግዚአብሔር መልሶ እንደገና ከሰብአዊ ዘር ጋር ለመገናኘት ሲፈልግ መንገዱን ያዘጋጀው በቤተ መቅደስ ነው። ስለዚህ ቤተ መቅደስ ከእግዚአብሔር ጋር የምንገናኝበት መላው የደህንነት እቅድ እጹብና ድንቅ በሆነ ሁኔታ የተገለጠበት ወይም ደግሞ ያን እይታ የምናገኝበት ነው። ቤተ መቅደስ ደግሞ ለተለየ ዓላማ የተቀደሰ ቦታ ነው። ቅድም እንደተቀሳችሁት የክርስቶስ ኢየሱስ ትንቢት ነው። ከኃጢአት የምንነጻበት አማን እንደተቀሰው ሰውን እረፍት የሚነሳው የሚያስጨንቀው ያ ብቻ ሳይሆን ደግሞ በመድራችን አሁን ላለው ከበሽታ አቋያ እረፍት ከማጣት አቋያ ከህመም አቋያ ከሞት አቋያ ለምንናቸው ለሁሉም ነገር መሰረቱ ሌላ ምንም ጥያቄ የለውም ኃጢአት ነው። ኃጢአት ሰውን ረፍትለሽ አድርጓል። ኃጢአት ሰውን ተቅበዝባዥ አድርጓል። ኃጢአት ሰውን ሰላም የሌለው አድርጓል። ኃጢአት ሰውን በሌላው ሰው ላይ ወይም በጓደኛው በባልንጀራው ላይ አመጽ እንዲሰራ እንዲገል እንዲተላለቅ አድርጓል። የዚህ ሁሉ መሰረት ኃጢአት ነው። እግዚአብሔር ደግሞ ይህንን ኃጢአት ለማስወገድና ከኃጢአት እንድንለይ ከሱ ጋር አብረን እንድንሆን ኃጢአት ካስከተለው ሰቆቃና ስቃይ ሁሉ እንድንለይ ያደረገው በቤተ መቅደሱ አማካኝነት የተፈጸመው ተግባር ነው። ስለዚህ ቤተ መቅደስ የደህንነታችን ትምህርት የሚታይበት ስለሆነ አንድ ሰው የግል ልምምዱን ለማሳደግ በቤተ መቅደስ ውስጥ እንዴት አድርጎ እግዚአብሔር እውነትን እንደገለጸ ማወቅና መረዳት አለበት። በዚህ አማካኝነት የቤተ መቅደስን ትምህርት በማጥናት ወደ እግዚአብሔር ዙፋን የምንቀርብበት ነው። ወደ እግዚአብሔር ዙፋን በምንቀርብበት ጊዜ ሁሉ እድገታችን፣ መንገዳችን የሰላምና የእርካታ እንዲሁም ደግሞ ልባችን የተረጋጋ እንዲሆን የሚያደርግ ነው። ሌላው ቤተ መቅደስ ወደ ዓለም የሚመጣውን ምድራዊ ቤተ መቅደስ ወደ ዓለም የሚመጣውን ክርስቶስ ኢየሱስን የሚያሳይ ጥላ ነበር። አሁን በሰማይ ያለው ቤተ መቅደስ ደግሞ ክርስቶስ ኢየሱስ ለዓለም ኃጢአት እንዴት አድርጎ ምልጃን እየሰጠና ስርየትን እየሰጠ እንዳለ የምናውቀውና የምንረዳ ነው። በዚህም የተነሳ ወደ ክርስቶስ አብስተን እንድንቀርብ፣ በክርስቶስ ፍቅር አብስተን እንድንከበር ቅድም ወንድሜ እንደተቀሰው ክልከላ እንድናገኝ ወይም ጥበቃ እንድናገኝ የሚያደርገን ነው የቤተ መቅደሱ ትምህርት። ስለዚህ ቤተ መቅደሱ ትምህርት ከመዳናችን ጋር የተዛመደ ለሕይወታችን በጣም አድርጎ ጠቃሚ የሆነ በቸልታ ወይም ደግሞ እንደ ተራ የማናየው ግሩም የሆነ እግዚአብሔር የመዳንን እቅድ በተጨባጭ ያሳየውና የገለጸው ነው። በብሉይ ኪዳንም በአዲስ ኪዳንም የምናጠናው ትምህርት ነው ማለት ነው። እዚህ ላይ አንዱ መጨመርም ፈልገው እግዚአብሔር በመሐከላችሁ አድር ዘንድ የእግዚአብሔር ማደር ከኛ ጋር ምናልባት የአማርኛ ቃል አድር ዘንድ ምናልባት የማደር ብቻ ይመስለኛል። እኖር ዘንድ በእንግሊዝኛ ታበርናክል አድር ዘንድ ነው። which is እኖር ዘንድ ሁሉ ጊዜ ከናንተ እኖር ዘንድ በመጽሐፍ ቅዱስ በማቴዎስ ምዕራፍ 28 ቁጥር 19 እስከ 20 ላይ ሄደን ተመለከት ለደቀ መዛሙርት እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ተናግሯል። በዘጸአት ምዕራፍ 25 ቁጥር 8ም ታበርናክል አረጋለሁ እኖራለሁ ከእናንተ ጋር አድራለሁ ብቻ ሳይሆን እኖራለሁ ነው የሚለው። እና እግዚአብሔር ከኛ የማደሩ ምስጢር ምንድን ነው? ምንድን ነው? እሺ እግዚአብሔር አደረ አላደረ ምን ልዩነት ያመጣል? ኦኬ አደረ፣ ለችግሮች ሁሉ መፍትሄ ሊያመጣ ይችላል፣ ለጉድለቶች ሁሉ መፍትሄ ሊያመጣ ይችላል። ይሄ እንዴት ነው የምታዩት? ምናልባት እኔ ሀሳብ ከመሰደ በፊት እግዚአብሔር ከእኔ ጋር ከመሆኑ አድር ዘንድ ነው የሚለው እና እንዴት ነው እግዚአብሔር ከእኔ ጋር በማደሩ ችግሮች ሊፈታልኝ የሚችለው? እንግዲህ ቀደም ብለን ኃጢአት ያመጣብን ስቃዮችና ችግሮች አሉ ብለን ፍርሃት፣ ጭንቀት፣ አልፎም የባሰ ደግሞ ሞት መለያየታል፣ ከእግዚአብሔር ለይቶናል። ከዛ በተጨማሪ ደግሞ የባሰ እርስ በርሳችን እንድንለያይ አንዱ አንዱን አባቱን ያጣል፣ እናቱን ያጣል፣ እህቱን ወንድሙን ያጣል፣ ብዙ ነገር ያጣል። ማጣት ድህነት አምጥቶልናል እና እግዚአብሔር ለዚህ ጉዳይን ይቀርፍልኛል ወይ እግዚአብሔር ከኔ ማደሩ ምንድን ነው የሚል ሀሳብ ብናየው ደስ ይለኛል። እሱ ይመስለኛል ትልቁ ትርጉም የሚሰጠው ለህይወቴም። አሁን እንዳጠናም የሚገፋፋኝ እሱ ነው። በቤተ መቅደስ ውስጥ ካለ
በቤተ መቅደስ ውስጥ ደግሞ በኔ ማሐከል የሚያድር ከሆነ በህብረተሰቡ ማሐከል የሚያድር ከሆነ እግዚአብሔር የእግዚአብሔር ማደር ለኔ መፍትሄ ይሆንልኛል ወይ ላሉ ችግሮች የሚል ፓስተር ታከላለህስ? አዎ፣ አማን ጥሩ ጥያቄ ነው ያመጣው። የእግዚአብሔር ከኛ ጋር መሆን፣ ከኛ ጋር መኖር፣ ከኛ ጋር ማደር፣ ለኛ ከለላ መሆን፣ ሌላ ምንም የዓለም ሀብት በዓለም ያለ ነገር ሁሉ ሊሰጠን የማይችለውን ሰላምን፣ ደህንነትን፣ የዘላለም ህይወትን ይሰጣል። ቤተ መቅደስ ይሄንን የሚያሳይ ነው። ምክንያቱም ከእግዚአብሔር ጋር በሚኖርበት ጊዜ ኃጢአታችንን እንዴት ይቅር እንደምለን፣ ለኃጢአታችን የተከፈለው መስዋዕት እንዴት ግሩም ተስፋ ያለውና እጅግ የከበረ ነገር እንደሆነ ማወቃችን በጣም አድርጎ ይጠቅመናል። ምክንያቱም ለልባችን ሰላምን ይሰጣል። አንድ ህፃን ከእናቱ ጋር በሚኖርበት ጊዜ እናቱ እያለች አደጋ ይደርስብኛል ብሎ አያስብም። አባቱ ጋር አብሮ ካለ አውሬም እንኳ ምንም ነገር አይፈራም፣ ምክንያቱም አባቱ አለው። ልክ እንደዚሁ ከእግዚአብሔር ጋር ካለን በዋነኛነት ጠላት ሊያጠቃን አይችልም፣ ኃጢአት ሊረታን አይችልም፣ የኃጢአት እርግማን በእኛ ላይ ሊነግስ አይችልም። ስለዚህ የቤተ መቅደሱ ትምህርት የክርስቶስ ኢየሱስን ጥላ የሚያሳይ ስለሆነ ክርስቶስ ኢየሱስ በመምጣቱ እኛን ከኃጢአት እርግማን ዋጅቶናል፣ ከሞት እርግማን ዋጅቶናል፣ ከሰይጣን ሰንሰለት ፈቶናል። ስለዚህ የእግዚአብሔር ከኛ ጋር አብሮ መኖር ሰላምን ይሰጠናል፣ እርካታን ይሰጠናል፣ ተረጋግተን እንድንኖር ያደርገናል። ይሄንን በትክክል የምናየው በቤተ መቅደስ ውስጥ ነው። ኃጢአትን ይቅር ለማለት ክርስቶስን በመስጠት ክርስቶስ ለእኛ የተሰዋው ልክ በቤተ መቅደሱ በምድረ በዳው ቤተ መቅደስ ካህናት የሚያደርጉትን ተግባር ክርስቶስ ኢየሱስ በገዛ ራሱ አድርጎ ነው በደሙ አማካኝነት ህይወትን የሰጠን። የዘላለም ተስፋ ያገኘ ነው። የእግዚአብሔር የልጅነት ማዕረግ ያገኘ ነው በክርስቶስ ኢየሱስ አማካኝነት ነው። ይሄንን ደግሞ በትክክል የምንረዳው የቤተ መቅደሱን ትምህርት በትክክል ስናስተውል ነው። ስለዚህ የእግዚአብሔር ከኛ ጋር መሆን የማይሰጠን ነገር የለም። ምናልባት እኛ ሀብት ወይም ገንዘብ ወይም ንብረት ልን፣ ግን ከዛ የሚበልጥ የመጀመሪያው የዘላለም ህይወት ይሰጠናል። ተረጋግተን እንደገና ተስማምተን መራራቅን፣ መገዳደልን፣ መጣላትን አስወግደን ነገር ግን በሰላም እርስ በርስ ተረዳድተን ባልንጀራዬ ብለን እንድንኖር ያደርገናል የእግዚአብሔር ከኛ ጋር አብሮ መሆን። የእግዚአብሔር አብሮ መሆን ደግሞ ለአንድ አፍታ ወይም ለአንድ ቆይታ ወይም ለእንግድነት አይደለም። እንደጠቀስከው ለዘላለም ነው ከኛ ጋር መኖር። ስለዚህ ዘላለማዊ የሆነ አባትነትን ስናገኝ እኛን የሚደርስብን በኃጢአት ምክንያት ከእግዚአብሔር በመለያየታችን ምክንያት የሚደርስብን አደጋ ሁሉ ይወገዳል በእርሱ አብሮ መሆን። ያንን የምንረዳው ደግሞ ስለ ቤተ መቅደሱ ትክክለኛ የሆነ ግንዛቤ ስለኖረን ነው። ሰው አደጋ ላይ የሚወድቀው ወይም በችግር ውስጥ የሚወድቀው መቼ ነው ቢባል የእግዚአብሔር መገኘት የሌለበት ጊዜ ላይ ነው። እግዚአብሔር በሌለ ጊዜ፣ ሰዎች ብቻቸውን በሆኑ ጊዜ የሚያደርጉትን አያውቁ። ስለዚህ ለዚህ ነው እግዚአብሔር በመካከላችሁ እንዳድር መቅደስ ስሩልኝ አለ። ምክንያቱም ሰዎች እግዚአብሔር በሌለበት ጊዜ የሚሰሩትን ነገር እናየዋለን፣ እናውቀዋለን። እግዚአብሔር ካለ በኋላም እንኳን እስራኤላውያን ምን አይነት ኃጢአት ውስጥ ሲገቡ እንደነበረ እናያለን። እና ያ እግዚአብሔር በመካከላቸው መገኘቱ ያንን ኃጢአት እንዲቀንስ አስተዋጽኦ እንዲያደርግ እግዚአብሔር ስለፈለገን በመካከላቸው ያደረው እና ፓስተር ያለው እንዳለ ሆኖ የሰው ልጅ አደጋ ውስጥ እንዳያወድቅ በሰይጣን ምንድነው እሱ ቁጥጥር ውስጥ እንዳይገባ የእግዚአብሔር ህልውና ያስፈልገዋል። ከዚህ አንጻር እግዚአብሔር በመካከላችን ለመሆን ቻለ ማለት ነው። አሁን ስለ ቤተ መቅደስ እስካሁን እንግዲህ እያየን ነው። አስፈላጊነቱ ምንም የሚያጠያይቅ ነገር አይደለም። ከድህነታችን ጋር ይገናኛል ወይ? በደንብ ይገናኛል። እሷ ማለት በፊት ግን አሁን የጠየኳት ሁለት ሀሳቦች ልሰጥ እፈልጋለሁ ከይቅርታ ጋር። አንደኛ እኛ እንደ ሰው ልጆች በኃጢአት ከወደቅን በኋላ በውጊያ ነን ያለ ነው። ሰይጣን እየተዋጋን ሊያጠፋን መቼም በዮሐንስ 10:10 ላይ ሄደን ስንመለከት ሌባ ሊሰርቅ ሊያር ሊያጠፋ ይመጣል ነው የሚለው። በቃ ስለዚህ እኛ በውጊያ ነው ያለው። ኤፌሶን ምዕራፍ 6ም መጋደላችን ከደምና ከስጋ ጋር አይደለም ይላል። በጣም በመጋደል ውስጥ ነው ያለው። ከኃጢአት በዚህ ላይ እንታገላለን፣ በዚህ ከሰይጣን ጋር ከዲያብሎስ እንዋጋለን። ጳውሎስም ሲል ማታ በፍርሃት በወዳጆቼ በፍርሃት
ሁለተኛ ቆሮንቶስ ስለራሱ ሲገልጽ ስለራሱ አገልግሎት ሄደን ስንገልጽ ራሱ ማለት በስንት ጭንቀት ላይ ነው ያገለግለ የነበረው። ተገርፏል፣ ብዙ ቻሌንጆች አልፏል ወንጌል ሲሰብክ በነበረበት ጊዜና በዚህ ተጋድሎ ውስጥ ማከል ከብዙ ከበባ ውስጥ ባለንበት ነገር ላይ የእግዚአብሔር አብሮ መሆን ከኛ ጋር የሚሰጠው ትርጉም እናንተ ያላችሁት ሆኖ በጥቅስ ብቻ ለመጥቀስ ያክል በተጋድሎ ውስጥ አሸናፊ እንድንሆን ነው። እኔ ዓለምን አሸንፌያለሁ እናንተም ታሸንፋላችሁ አለ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ላይ ስንመለከት። እኔ ዓለምን አሸንፌያለሁ እናንተም ታሸንፋላችሁ። እንዴት? ከእግዚአብሔር መገኘት የተነሳ ከእግዚአብሔር አብሮነት የተነሳ መጽሐፍ ቅዱስ በሮሜ ምዕራፍ 8 ቁጥር 31 ላይ ይህን የገባቸው እነ ጳውሎስ ምን ይላሉ? እንግዲህ ስለዚህ ምን ነገርናል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ይቃወመናል? ማን ነው በእኛ ተቃራኒ ቆሞ ሊያሸንፈን የሚችለው ነው የሚለው። እሱ ብቻ ሳይሆን በመዝሙር ምዕራፍ 124 ላይም በብሉይ ኪዳን ሄደን ስንመለከት ይሄን ታበርናክል እግዚአብሔር በመሐከላችን አድሯል ከሚል የተረዱት ነገር ምን ይላሉ? እግዚአብሔር ከኛ ባይሆን ወይ ከኛ ጋር ባይሆን እስራኤል እንዲህ ይበል፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣችን በላያቸው በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳሉን በዋጡን ነበረ፣ በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችን ፈሳሽ ላይ ባለፈ ነበር፣ በዚያን ጊዜ የጎርፍ ውሃ በነፍሳችን ባለፈ ነበር፣ ለጥርሳችን ንክሻ ያላደረገን እግዚአብሔር ይባረክ። ከዚህ የተነሳ አሸናፊዎች እንድንሆን ያደርጋል። ፕላስ ደግሞ በቅድስና እንድንመላለስ ኢንፋክት ኃጢአትንም እንድናሸንፍ ያደርገናል። መጽናናትም ይሰጠናል፣ ይረዳናል። ብቻ ሁሉ ነገራችን ይሆናል አባታችን ለኛ ማለት ነው። እና ይሄ የቤተ መቅደስ በመካከላችን አደረ የሚል ለችግሮቻችን መፍትሄ ብቻ ሳይሆን ከመፍትሄም በላይ ይሰጠናል። ለጥያቄዎቻችን መልስ ብቻ ሳይሆን ከምላሽ በላይም ይሰጠናል ማለት ነው። በጣም በሚገርም ነገር እና በጣም አስፈላጊ ነው የቤተ መቅደስ ጥናት። በጣም ጌታ ይባርክ አማን። ስለዚህ ቅድም ወደ አቆምኩት ልምጣ። ቤተ መቅደስን እስካሁን አይተናል፣ ከመዳናችን ጋራ ምን ያክል ቁርኝት እንዳለው፣ እግዚአብሔር በመካከላችን ማደሩ ምን ጥቅም እንዳለው አንስተናል። እና ቤተ መቅደስ የሚለው ነገር በሰማይ አለ ወይ? አሁን ምድር ላይ እንዳለ አይተናል። ለሙሴ እግዚአብሔር እንደሰጠው እያንዳንዷን ነገር በዚህ ስራልኝ ብሎ መመሪያ እንደሰጠው አይተናል። እና አሁን በሰማይ ቤተ መቅደስ አለ ወይ? ካለስ ምን አይነት ቤተ መቅደስ ነው አሁን ያለው? በሰማይ ቤተ መቅደስ አለ። በራእይ ዮሐንስ ምዕራፍ 19 ላይ በራእዩ ዮሐንስ በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፍቶ አየሁ ይላል። ጌታ ኢየሱስ ክርስቶስ በሰማይ ባለው ቤተ መቅደስ ነው እያገለገለ ያለው። ቅድም ስናነሳ እንደነበረው በዕብራውያን 8:5 ላይ እነርሱም በሙሴ ድንኳኒቱን ሲሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራ ላይ እንደተገለጠልህ ምሳሌ ሁሉም ታደርግ ዘንድ ተጠንቀቅ ብሎት ነበረ። ለሙሴ በሰማያዊ ምሳሌ መሰረት ነው እንዲሰራ የተነገረው። ልክ እግዚአብሔር በተራራ ላይ ለሙሴ እያንዳንዷን ነገር፣ የሚተከለውን ነገር፣ ቁጥሩን፣ ቀለሙን፣ ሁሉንም ነገር ነው ያሳየው። በምን? በሰማይ ባለው ቤተ መቅደስ ምሳሌ ነው ያሳየው። ስለዚህ ቤተ መቅደስ በሰማይ አለ። ጌታችን ኢየሱስ ክርስቶስ ወደ ሰማያዊ ቤተ መቅደስ በምድር የነበሩት የኮርማን የጥጃን የፍየልን እንደሚይዘው ነው የሚገቡት። ጌታችን ኢየሱስ ክርስቶስ ግን በሰማያዊ ቤተ መቅደስ የገዛ ራሱን እንደሚይዘው ነው የገባው። የገዛ ራሱን እንደሚይዘው ገባ ስንል ክርስቶስ ኢየሱስ ልክ በምድር በተወጋ ወይም ደግሞ በተሰቀለ ጊዜ ከዛ ደም የሆነች ነገር ቆንጥር አድርገው ይዞ ሄደ ማለት አይደለም። ነገር ግን ወደ ሰማይ ሲሄድ ክርስቶስ ኢየሱስ የከፈለው መስዋዕትነት ተቀባይነት ያለው የዓለምን ኃጢአት በትክክል ማስወገድ የሚችል የእግዚአብሔርን ይቅርታና ምሕረት ማስገኘት የሚችል መስዋዕትነት ከፈለና ገባ። በምድር ያሉ የሚሞቱ ነበሩ። ነገር ግን እርሱ የማይሞት ጌታችን ኢየሱስ ክርስቶስ ወደ ሰማያዊቱ በገባበት ጊዜ እሱ የማይሞት በትክክል ደግሞ ኃጢአታችንን አስተሰርዮ ይወጣል። ኢየሱስ ክርስቶስ ለኃጢአታችን ትክክለኛ የሆነ ስርየትን አስገኝቶ ይወጣል። ስለዚህ በሰማይ ጌታችን ኢየሱስ ክርስቶስ እያገለገለ ነው ያለው። የሰዎችን ኃጢአት በማንጻት በሰማያዊ ቤተ መቅደስ ከሚሰራው ከኢየሱስ ክርስቶስ ጋር እንዲሰሩ
ለማስቻል ነው ቤተ መቅደስ የሰጠው። እሱ በሰማይ ከመያገለግለው ከሰማይ ቤተ መቅደስ ከመያገለግለው አገልግሎት ጋር ከዛ ጋር ስምም ይሆነን እንድንሰራ ለማስቻል ነው ቤተ መቅደስ ትምህርት የተሰጠው። ስለዚህ ቤተ መቅደስ በሰማይ አለ። ይሄን ጥያቄ እንደዚህ ቢጠይቅ ደስ ይለኛል። ቤተ መቅደስ ስንት ናቸው? ሁለት ናቸው አንድ ነው ተብሎ ቢጠይቅ በጣም ደስ ይለኛል። ቤተ መቅደስ አንድ ነው። ቤተ መቅደስ አንድ ነው። ሶስት ክፍሎች ያሉት ቤተ መቅደስ አንድ ነው። ግን ይሄ ቤተ መቅደስ ደግሞ እውነተኛዊቱ ቤተ መቅደስ የሚላት በዕብራውያን ምዕራፍ 9 ቁጥር 24 ላይ ምን ይላል? ክርስቶስ በእጅ ወደ ተሰራች የእውነተኛዊቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ ሁሉ ይታይዘን ወደ እርሷ ወይ ደግሞ ወደ እውነተኛዊቱ ወደ ሰማይ ገባ ይላል። ሄደን ስንመለከት እዚህ ላይ አንድ ቤተ መቅደስ ነው ያለው። እሱም ሰማያዊ ቤተ መቅደስ ነው። በቃ ሰማያዊ ቤተ መቅደስ ነው። ይሄ ሰማያዊ ቤተ መቅደስ ሄደን ስንመለከት ደግሞ እግዚአብሔር አገልግሎቱ የሚፈጽምበት የመዳን ስራችን የሚሰራበት የድነት እቅዱን የገለጠበት ነው። ይሄ ሰማያዊ ቤተ መቅደስ ግን በምድር ላይ በሰማይ እንዳሳየው አድርገ ስራ ብሎ ለእኛ ምን ሊያደርግ የድህነት እቅድን ሊገልጽልን ተስፋና መጽናናትን ሊሰጠን አብሮ ከኛ ጋር መሆኑን አብሮ ከኛ ጋር እንደሚጓዝን ሊያሳየን በዚህ ምድራዊ ቤተ መቅደስ እንደሰራ ነው የምንመለከተው። እና በሰማይ ቤተ መቅደስ አለ ብቻ ሳይሆን እውነተኛዊት እሷ ነች። በምድር አለ ወይ ሲባል አዎ፣ በምድር ጥላዋ ተሰርታለች። እኛን እግዚአብሔር ሬቪል ሊያደርግልን አንቬይል ሊገልጽልን የፈለገን ነገር ስላለ ነው በዚህ ምድር ላይ የሰራ ወይ ደግሞ እንዲሰራ የፈቀደው ልክ በሰማያዊ መሰረት ላይ ማለት ነው። እና በዚህ ላይ ምናልባት እንድጠይቅም አሁን ጊዜ ከሰጠኸኝ ማለት ነው ጥያቄ እዚህ ላይ የተፈጠረብኝ ምንድን ነው? ታዲያ የሰማያዊ ቤተ መቅደስ ልክ በሰማይ እንዳሳየው ስርዓት ካለው ከዘጸአት ምዕራፍ 25 እስከ 27 ላይ ያለውን ማለት ነው። በሰማይ ላይ አሁን የምናያቸው መጋረጃዎች አሉ ማለት ነው። አሁን የምናያቸው መታጠቢያ ሳህን መሰዊያ አለ ማለት ነው። እውነተኛዊቱ እሷ ከሆነች እውነተኛዊቱ በዚህ ምድር ቤተ መቅደስ ምድር ላይ የምናያት ታቦት የኪሩቤሎች እንደዚህ አሉ ወይ የሚል ጥያቄም ሳያስነሳ አይቀርም። እና እንዴት እናየዋለን ይሄ ሀሳብ የሚል ብጠይቅ እኔም ላቋረጠ ስላልፈለግኩ ነው እንጂ የዕብራውያን ምዕራፍ 9 ቁጥር 1 ጀምሮ ፊተኛይቱ ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። ከዚያ ቁጥር 2 ላይ የመጀመሪያቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባል ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት ይላል። ቅድም ቤተ መቅደስ አንድ ነው ብለሃል። እዚህ ጋር ደግሞ ሁለት እንደሆነ አድርጎ ነው ያስቀመጠው። የፊተኛዊቱ ይላል። የፊተኛዊቱ ካለ የኋለኛው አለ ማለት ነው። ስለዚህ ምን ማለት ነው ይሄ? ከዚሁ ጋር አንድ ለአንድ እንወያይበት ስለፈለግኩ ነው ፓስተር። ጥያቄ በጥያቄ ማለት ነው። እኔም ከአማን ጋር ነው የምስማማው። ቤተ መቅደስ አንድ ነው። ለሙሴ የዛችን ቅጂ ስራ አለ እንጂ ሌላ የተለየ እንትን አይደለም። ምክንያቱም ምድራዊ ቤተ መቅደስ ክርስቶስ ኢየሱስ የሚያገለግለውን አገልግሎት በትክክል የሚያሳይ ምሳሌ እንዲሆን ነው። ለኃጢአታችን መጥቶ እንደሚሞት መስዋዕት እንደሚሆን እንደገና ደግሞ ደም እንደሚያፈስ ስርየት እንደሚያስገኝልን የሚያደርገው ምሳሌ ነው። ምክንያቱም ዋናው ኦሪጂናሉ እውነተኛይቱ በሰማይ ያለችው ናት። ስለዚህ የዛች ምሳሌ እንዲሆን ነው በምድራዊ ያደረገው እንጂ ጌታ ኢየሱስ ክርስቶስ ያደረገው ወይም ደግሞ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ የፈጸመው ምድራዊ ቤተ መቅደስ ያመላክት የነበረውን ነገር በሙላት እሱ በአካል መጥቶ ፈጸመው። ስለዚህ በሰማይ ደግሞ አሁን ልክ በምድራዊ እንደነበረው አማን ለጠየቀው ጥያቄ ጌታ ኢየሱስ ክርስቶስ ደም ይዞ እንደገና መስዋዕት የሚደረግበት እንደገና መጋረጃ እንደገና ሌላ ነገር ያለበት እነዚህ ነገሮች አሉ ወይ ነው በሰማይ። ምክንያቱም ስናየው በሰማይ የሚቀርብ መስዋዕት የለም። ምክንያቱም መስዋዕት ክርስቶስ ኢየሱስ መስዋዕቱን በዚህ ምድር ነው መስዋዕቱ ነው። በሰማይ ቤተ መቅደስ የጉባኤ ቦታ የለም። ምክንያቱም የሚቀርቡ ኃጢአተኞች በእምነት ነው ከክርስቶስ ጋር የሚቀርቡት በሰማይ። አሁን እኛ ከክርስቶስ ጋር የምንገናኘው በእምነት ነው። እነዚህ አሁን በምድራዊ ቤተ መቅደስ ውስጥ ያሉ ነገሮች በሰማይ ይሄ ጸሎታችንን የሚወክሉ እምነታችንን የሚወክሉ ምስክርነታችንን የሚወክሉ ነገሮች ናቸው።
እነዚህ በመድራዊ ውስጥ የታዩት ድንኳኑን አተካከሉን ነው በሰማያዊ አይነት ሁኔታ ወይንም ደግሞ በነገራችን ላይ የቤተ መቅደሱ ጠቅላላ ሁኔታ ክርስቶስ ያደረገውንና የሱን አካል በትክክል የሚገልጽ ነው። ቅድስናውን ንጽህናውን አገልግሎቱን እንከነለሽነቱን የሚያሳይ የክርስቶስን ራሱን አካሉን የሚያሳይ እንጂ በሰማይ አሁን በመድራዊ ቤተ መቅደስ እንደነበረው ድንኳን አምጥቶ የሚረጭ ክርስቶስ ኢየሱስ አሁን በመድራዊ ቤተ መቅደስ የተሰዋውን ደም ወስዶ በቅድስተ ቅዱሳን መግቢያ በር ላይ እንደሚረጭ ክርስቶስ ኢየሱስ ይረጭ አይደለም ኦሬዲ የሱ ደም ፈሷል። ነገር ግን በሰማያዊ ቤተ መቅደስ ክርስቶስ ኢየሱስ በሁለቱ ክፍሎች በመጀመሪያ ክፍል ያገለገለው አገልግሎት እንዴት እንደሆነ ይሄን ወደ ትንቢት ምናልባት በሚቀጥለው ጊዜ ወደ ትንቢት ትንቢታዊ አገላለጹ የመጀመሪያው ክፍልና ሁለተኛው ክፍል ያሉ አገልግሎቶች ክርስቶስ ኢየሱስ በሰማይ ምን ያገለገለባቸው እንዴት እንዳገለገላቸው እነዚህ እንዴት እንደሚፈጸሙ ደግሞ ትንቢታዊ የሆኑ ነገሮች ናቸው እንጂ እነዚህ በመድራዊ ውስጥ ያሉት መታጠቢያ ክርስቶስ ኢየሱስ ታጥቦ እንደገና ደግሞ ደም ያቀረበ እንደዛ ያደረገ ሁሉም ነገር በሱ ደም ተከናውኗል። እነዚህ ቀለማትን በሙሉ የሱን ንጽህናና የሱን ክብር የሱን ቅድስና የሚወክሉ ነገሮች ናቸው። በጣም ስለዚህ ታዲያ ምን ማለት ነው የሚል ጥያቄ ደግሞ ፓስተር ካለውን ሐሳብ ትንሽ ለመጨመር ፈልጋለሁ። ታዲያ በሰማይ እንዳየኸው ወይ ደግሞ እንደማሳያ አርገ ስራት ያለውን ነገር ታዲያ ምንድነው? ምሳሌ አርገ ስራት ማለት ምን ማለት ነው ለሚል ሐሳብ ላይ ሄደን سنመለከት ኦፍ ኮርስ በሰማይ እንዳለው አርጎ ነው የሰራው። ግን በዚህ ምድር አንደኛ ሰማይና ምድር አይገናኝም። ግን ባይ ኮንሰፕት የመዳን እቅድ ሊገለጽ በተፈለገው መንገድ ነው የገለጸው በዛ ላይ ማለት ነው። በምድር ላይ ሲምቦሊካሊ በእጅ ላይ አርጎ አስቀምጦታል። ግን በሰማይ እንደዛ አለ ማለት አለ። በሰማይ እውነተኛዊት ነው ያለው። ለምሳሌ ምን ልልህ ፈልገ ምን ማለት ይችላል መሰለ ጥላሁን እዚህ ጋር አለ። በዚህ ላይ በፎቶ ሳለው ብል ጥላሁን በፎቶ ሳለው ወይ ደግሞ በፎቶ ስለሰጠኝ ብል ጥላሁን በፎቶ ሲየ ልሰጥህ ይችላል። ግን እውነተኛ ጥላሁን እዚህ ለኔ ያለው ትሰራለህ አክታረጋለህ ብዙ ነገር ታረጋለህ which is በፎቶ ግን ሄደስ መለከት ያን ማረጋችን ፎቶ አለ ምስልህ አለ ግን በምስል ነው። አንተ እዚህ ላይ መስራው ነገር በፎቶ ላይ ልሰራ አትችልም። አንተ እዚህ ላይ የተላዩ ነገር መተነፍሰው ይሁን የተላይ አክት የምታረጋው ነገር ዛም ልታረጋ አትችልም ማለት ነው። ስለዚህ እውነተኛዊቱና ምስሉ ይለያያል። ግን ምስሉ ላይ አለ በዚህ ላይ ስለዚህ ምስሉ ነው እዚህ ላይ የተቀረጸ እውነተኛዊቱ አግልግሎትና እውነተኛዊቱ ቤተ መቅደስ ግን በሰማይ ነው ያለው እንዳለን ማለት ነው። ስለዚህ በመሳሌው ስራ ሲል ሆም ብሎ ያው ቤተ መቅደስ የኮርት የጉባኤ ቦታ ስራ ሲለው በጉባኤ ቦታ እንደዚህ ብሎ አምስሉ ሲነግሩ በሰማይ ያለውን ያሰበ ነበር የሚናገሩ በሰማይ ልክ በመገረጃት የተከበበ አይደለም ያለው ሌላ ነው። ሄደን ስናየው እናየዋለን ማለት ነው። የእግዚአብሔር ዙፋን ያለበት ማለት ነው። ስለዚህ እንደዚህ አድርገን ብናየው ነው። አንተ የጠየቃት ደግሞ አለ ፓስተር ደስታ እኔ የጠየቅኳት ነው የመለሱትና አንተ የጠየቃት ደግሞ አለ በዕብራውያን ምዕራፍ 9 ላይ ፊተኛዊትና ሁለተኛዊቱ ይላል ሁለት ይከፍላቸዋል ቤተመቅደስ ቁጥር 7 እና 8 ላይ ያለው ዕብራውያን ምዕራፍ 9 ቁጥር 1 ላይ ፊተኛዊቱ ይላታል ቁጥር 7 ደግሞ በሁለተኛዊቱ ደግሞ ይላታል። ፊተኛዊቱ ሁለተኛዊቱ ሲል ምን ማለት ነው ስንል እዚህ ላይ እናስምርበት የሚገባ ጻሐፊው ከምን አንግል ነው የጻፈ ያለው ለማን ነው አድረስ ያረገ ያለው የሚል ነው። ጻሐፊው ጳውሎስ ስለ በመድራው ቤተ መቅደስ ስለ ምስሉና ስለ እውነተኛዊቱ ድንኳን እየጻፈ ነው አናዛጽሮ እየጻፈ ነው። ስለዚህ ሁለት መሆኑን ሳይሆን በንጽጽር ያስቀመጠ እየጻፋቸው ስላለ ነው እንጂ ቀደም ብለን እንዳልነው ቤተ መቅደስ አንድ ነው በምስሉ ደግሞ የተሰራ አንድ አለ በምስሉ ላይ ስለዚህ በምስሉ ላይ የተሰራ አለ በምስሉ ላይ የተሰራ አለ እሱ መድራው ቤተ መቅደስ ትክክል እሱ ለማሳ አይተ ስራት የተባለውን ነገርና ፊተኛዊቱ ሁለተኛዊቱ ማለቱ ሁለት ቤተ መቅደስ መኖሩ ሳይሆን በሰማይ አንድ በዚህ አንድ ሳይሆን ነገር ግን ከመድራው ቤተ መቅደስ ያለው ዝምድና የሰማዩ ቤተ መቅደስ አምሳያ ነው እዚህ እንትን ያለው ማለት ነው። ትክክል ቀደም ለኔ ምሳሌ እንደሰጠው ማለት የኔ ፎቶና እኔ ማለት ነው። እግዚአብሔር በሰማይ ያስቀመጠው ቤተ መቅደስ እዚህ ፎቶ ነው ያለው ማለት ነው። ስለዚህ ጳውሎስ እየተናገረ ያለው የሁለተኛይቱ የፊተኛይቱ ይያለ የሚናገረው እንደውም ቁጥር 7 ላይ በሁለተኛይቱ ግን ሊቀ ካህናት ብቻው በአመት አንድ ጊዜ ይገባባታል ይላል።
እርሱም ስለ ራሱና ስለ ህዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛውም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚገባው መንገድ ገና አልተገለጠም። ስለ ሁለቱ ክፍሎችም እኮ ነው እዚህ ጋር እየተናገረ ያለው። አዎ ፊተኛይቱ የሚለው ቅዱስ ስፍራ የሚለውንና ካህናት በየቀኑ ስለሚያገለግሉ ቁጥር 7 ላይ እንደምጠቅሰው ደግሞ ሁለተኛይቱ ክፍል በአመት አንድ ጊዜ ሊቀ ካህኑ ገብቶ የሚያገለግላትን ቅድስተ ቅዱሳንን የሚያሳይና የሚገልጽም እነዚህ ሁለቱ። ነገር ግን እነዚህ ምንድነው በድንኳኑ ውስጥ ነው ያለው። በድንኳኑ ውስጥ ፊተኛይቱ ክፍል በየቀኑ የሚያገለግሉበት፣ ሁለተኛይቱ ክፍል ግን በአመት አንድ ጊዜ የሚያገለግሉበት ነው። ሐዋርያ ጳውሎስ ማለት የፈለገው ይሄን ሐሳብ ይመስለኛል። ደግሞ የተሻለ ነው ነው አሁን ዋና የጳውሎስ ሐሳብ እኮ በዕብራውያን ላይ ሄደን ስንመለከት የተሻለ አገልግሎት አለ። ስለክርስቶስ ነው የሚናገረው። ስለክርስቶስ ነው የሚናገረው። ይሄ ምሳሌያዊ ነው፣ ግን እውነተኛው አገልግሎት የሚፈጸመው ክርስቶስ ራሱ የሚያገለግለው አገልግሎት ነው። አዎ የተሻለውን እየተናገረ ነው ማለት ነው። ኦኬ በጣም ጥሩ ተግባብተናል። ኦኬ ወደ ሶስተኛው ጥያቄ እንግባ እና የሰማዩስ ቤተ መቅደስ በምድር ላይ እንዳለው አይነት ነው ወይ የሚለው መጋረጃው፣ መሰዊያው፣ የህብስት ማስቀመጫው እሱ ተነስቷል። የቤተ መቅደስ አደረጃጀት እና ምሳሌዎቹስ ምንን ይወክላሉ የሚለው ላይ ተመልሰን እንመጣለን። ውድ አድማጭ ተመልካቾቻችን እስካሁን ባደረግነው ቆይታ እንደተባረካችሁ ተስፋ እናደርጋለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። እሺ ተመልሰን መተናል። ውድ ቤተሰቦቻችን አብራችሁን እንድትቆዩ አሁንም በአክብሮት እንጠይቃለን። ስለ ቤተ መቅደስ እየተወያየን ነው የምንገኘው። እስካሁን ባለን ውይይት ላይ ቤተ መቅደስ ጥቅሙን አይተናል፣ ለምን እንደተመሰረተ አይተናል፣ በማን እንደተመሰረተ አይተናል፣ እነዚህን ነገሮች አይተናል። አሁን ግን በቀረችን ጥቂት ደቂቃ ውስጥ በምድር ላይ የነበሩትን ቤተ መቅደሶች ትንሽ ላስታውስና ሰማይ ላይ ሳለ የሚለውን ጥያቄ አነሳለሁ። ለምሳሌ በምድር ላይ የነበረው ቤተ መቅደስ ታቦት ነበረው፣ ኪሩቤሎች ነበሩት፣ እንደገና ደግሞ በየቀኑ የሚያገለግሉ ደግሞ ካህናትም ነበሩት። ሊቀ ካህን ደግሞ በአመት አንዴ ያገለግላል። እና በሰማይ እንደዚሁ ነው ወይ? ተመሳሳይ ነው ወይ? በሰማይ ይሄ ነገር አለ ወይ? ታቦቱ አለ፣ ኪሩቤሎቹ አሉ፣ እንደገና ደግሞ በየቀኑ የሚያገለግሉ ካህናቶችስ በሰማይ አሉ ወይ? ከሌሉስ ለምን የሚለውን ጥያቄ ላንሳ። እሺ ምናልባት ቀደም ብሎ በተጠየቀው ጥያቄ ተነካክተዋል። እዚህ ላይ ግን ኢንፋሲስ ሰተን እንትን ማድረግ የምንፈልገው ነገር ምንድን ነው? እውነተኛይቱ ቤተ መቅደስ የተሰራችው ይለናል ዕብራውያን ምዕራፍ 8 ሄደን ስንመለከት የተሰራችው በእግዚአብሔር በራሱ ነው። ምድራዊ ቤተ መቅደስ ግን የተሰራው በሰው ነው። በሰው አንዱ ልዩነት ይሄ ነው። ሁለተኛ እዛ ካህናት አሉ ወይ፣ እዛ ኪሩቤል አለ ወይ፣ እዛ ታቦት አለ ወይ ብንል እያንዳንዱ አንድ በአንድ ብንታይ ጥሩ ነው። አንደኛ ታቦት ወይ ደግሞ የእግዚአብሔር ትእዛዛት የሚሰጥ ታቦት እኮ ሌላ ምስጢር የለውም። አስር ትእዛዛት የሚሰጥ ነው። የእግዚአብሔር ዙፋን የሚወክል ነው። የእግዚአብሔር ዙፋን ደግሞ በመላእክቶች ታጅቦ ተከልሎ ያለ መሆኑን የሚከልል ነው። የእግዚአብሔርን መገኘት የሚያሳይ የእግዚአብሔር መገኘት የሚያሳይ ነው። ስለዚህ በሰማያዊ ቤተ መቅደስ ሄደን ስንመለከት አስርቱ ትእዛዛት የዙፋኑ የእግዚአብሔር ዙፋን መሰረት ናቸው። ስለዚህ በሰማይ አሉ። ሰማይም የሚተዳደረው ዩኒቨርስም ሁሉ የሚተዳደረው ምድርም እንድትተዳደር ጥሪ እየተደረገላት ያለው በእግዚአብሔር ሕግ ነው። ሕጉ ቀድሞም ነበረ ዘለዓለማዊ ሕጉ። ምናልባት እዚህ ላይ ልጠቅሰው የምፈልገው ሳልጠቅሰው ላልፈ የማልፈልገው ነገር አሁን አስርቱ ትእዛዛት ብቻ ነው ያለው እዛም ልንሉ ይችላሉ። የእግዚአብሔር ትእዛዝ ጥልቅና ሰፊ ነው። ማንም አይመረምረውም። በጣም ጥልቅና ሰፊ ነው። በየዘመኑ እየሰፋ የሚሄድ ነው። በየዘመኑ ኮንሰፕቱ ግን አለ። አንድ ኮንሰፕት ግን አለ። እግዚአብሔር አምላክህ በሙሉ ልብህ በሁለንተና ውደድ፣ ባልንጀራህን ክርስቶስ እንደወደደህ አድርገህ ውደድ። ድሮ በብሉይ ኪዳን ምን ነበረ? ባልንጀራህን እንደራስህ ውደድ ነበረች። አሁን ግን በዮሐንስ ወንጌል ምዕራፍ 13:34 ላይ ምን ይላል? ክርስቶስ እንደወደደ ባልንጀራህን ክርስቶስ እንደወደደህ አድርገህ ውደድ ነው የሚለው። ስለዚህ የህጉ መሰረት ፍቅር ነው። ስለዚህ በየዘመናቱ ስትሄድ ኃጢአት በጠለቀ ቁጥር ህጉም እየሰፋ ሊሆን ይችላል። ኢላስቲክ መሰረቱ ግን አይስትም።
መሰረቱ ግን አይስተም። በብሉይ ኪዳን የነበረ 10 ትእዛዛት ነበር። ኢላሲ ስለሆነ በዘመን ደግሞ ሐዲያት በጨመረ ጊዜ ደግሞ እንዲያታር መሰረቱ ግን ምንድነው? ፍቅር ነው። መሰረቱ ግን ምንድነው? እግዚአብሔር ፈጣሪ መሆኑን ማሰብ ነው። ምናልባት አሁን ታዲያ በሐዲያት ምክንያት የተጨመረች ነው ወይ ሰንበት ሊለኝ ይችላል። ካርስታችን እንወጣል እንጂ ሰንበትም የዙፋኑ መሰረት ነች። አንዱ ከማይቀየረው የፍቅር በእግዚአብሔር ፍቅር ውስጥ ተካተ ያለችው ከዘላለም የነበረችው እንደሆነች ነው የምንመለከተው። ስለዚህ ህጉ በሰማይ ቤተ መቅደስም አለ። እንደውም የዙፋኑ መሰረት ነው። ታቦት አለ። ከዛ የእግዚአብሔር እዛ የእግዚአብሔር መገነቻ የምትበራለች፣ ኪሩቤል ደግሞ እንደዚህ ሸፍነ፣ እሱ የእግዚአብሔር ዙፋን ይወክላል። በታች ምን አለ? ታቦቱ ወይ ደግሞ የእግዚአብሔር ትእዛዝ ነው። ስለዚህ የእግዚአብሔር ትእዛዝ። ካህናት ግን ሄደን ስንመለከት በሰማይ ቤተ መቅደስ ስለ ካህን ሲናገር የሚለን ነገር ምንድን ነው? ሊቀ ካህን ክርስቶስ ነው ያለው። በዛ እያገለገለ ያለው በቅድስት ቦታ በቅድስተ ቅዱሳን ቦታ እያገለገለ ያለው ክርስቶስ ነው የሚል ሀሳብ ነው ያለው። ክርስቶስ ነው። ካህናት ግን በዚህ ሁሉ ጊዜ ያርጉ እንደነበሩ መጀመሪያ ለኃጢአታቸው መስዋዕት አቅርቦ ከዛ በኋላ ሌላ ደግሞ መስዋዕት ያቅርቡ የነበሩት ካህናት ግን ድካም የሚጠብቃቸው ካህናት ግን በዛ በሰማያዊ ቤተ መቅደስ አላነበብኩም እስካሁን አልደረስኩበትም። ያሉ አይመስለኝም። እስከደረስኩበት ጊዜ ድረስ ያሉ አይመስለኝም። ለምን? በዛ ላይ ክርስቶስ እያገለገለ ነው። በዛ ላይ ክርስቶስ ስራውን እየሰራ ነው። ታዲያ ካህናት የት ነው ያሉ? በብሉይ ኪዳን የነበረው ካህናት የት ነው ያሉ ለሚል ጥያቄ ግን ሄደ ስትመለከት እኛ ነን ካህናት ያለ ነው። በዚህ በአዲስ ኪዳን ላይ ያለ ነው ካህናት። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት ትነግሩ ዘንድ ቅዱስ ካህናት ብሎ የሚጠራን ለእኛ ነው። ለእኛ ስል በክርስቶስ ላመኑ ክርስቶስን የተከተሉ ሰዎች ናቸው ካህናት የሚባሉት። የክህነት ስራ ደግሞ ምን ነበረ? ስለ ህዝብ የሚጸልዩ፣ በእግዚአብሔር ፊት የሚያቀርቡ፣ ጥሪም የሚያደርጉ። ከዛ ሊቀ ካህን ደግሞ የመንጻት ስርዓት ይሰራል ማለት ነው። እና ይሄን ነው አማም ነው። እና ምናልባት በዚህ ላይ ፓስተር ደሳም አንተም ልጨምርበት ትችላላችሁ። በጣም ጥሩ፣ እግዚአብሔር ይባርክ ፓስተር። ትክክል ነው። በምድራዊ ቤተ መቅደስ በምናይበት ጊዜ ካህናት በየቀኑ አገልግሎት ይሰጣሉ። ወደ ቅድስተ ቅዱሳን የሚገባው ግን ሊቀ ካህን ብቻ ነው። የእኛ ታላቁ ሊቀ ካህን ክርስቶስ ኢየሱስ ካህንም ነው፣ ሊቀ ካህንም ነው፣ አማላጅም ነው፣ አዳኛችንም ነው፣ አዳኛችንም ነው፣ ፈጣሪያችንም ነው፣ ጌታችንም ነው፣ ታላቅ ወንድማችንም ነው። ሁሉንም የሆነልን ነው። ስለዚህ በሰማይ ቤተ መቅደስ ውስጥ ቅድም እንደተጠቀሰው የእግዚአብሔር ዙፋን አለ። አሁን የእግዚአብሔር ዙፋን ዝም ብሎ በአየር ላይ አይደለም። የእግዚአብሔር ዙፋን መቀመጫ ቦታ አለው። ያ በቅድስተ ቅዱሳን ውስጥ የእግዚአብሔር ዙፋን አለ። የእግዚአብሔር ሕግ አለ። በምድራዊውም ደግሞ የእግዚአብሔር ዙፋን መኖሩን በሚያሳየው የምሕረት መቀመጫ ላይ ወይም የእግዚአብሔር መገኘት በሚታይበት ስፍራ ሊቀ ካህኑ ብቻ ነበር የሚገባው። በአመት ማንም ሰው አይገባም ወደዛ። ሌላው ደስ የምለው ጌታ ኢየሱስ ክርስቶስ በሞተ ጊዜ የዛ መጋረጃ ተቀደደ። እኛ ክርስቶስ ኢየሱስን በእምነት ማግኘት እንድንችል ያ መጋረጃ ተቀደደ። እሱ ሕይወቱን በሰጠ ጊዜ ሊቀ ካህኑ ብቻ በሚያገለግለው በቅድስተ ቅዱሳንና በቅዱስ ስፍራ ያለው መጋረጃ ተቀደደ። ያ ማለት ምንድን ነው? የእግዚአብሔርን ዙፋን መድረስ እንድንችል። የእግዚአብሔርን ዙፋን መድረስ የምንችለው ደግሞ በቤተ መቅደሱ አማካኝነት፣ በሌላ በምንም አይደለም። በየትም አቋራጭ ሄደን አይደለም፣ ወይም በየትም ዙሪያ ጥምጥም ሄደን አይደለም። በቤተ መቅደሱ ውስጥ ሄደን ነው። በጉባኤ ስፍራ አልፈን፣ በቅዱስ ስፍራ አልፈን፣ ወደ ቅድስተ ቅዱሳን አምላካችን ወደሚያገለግልበት ስፍራ በእምነት መድረስ የምንችለው በቤተ መቅደሱ አማካኝነት ነው። ያን ካደረግን ደግሞ ቅድም ወንድሜ እንደጠቀሰው እኛ ምን እያደረግን ነው? ክርስቶስ የሰራውን ስራ የእሱ ተወካዮች፣ የእሱ አምባሳደሮች፣ የእሱ ወኪሎች ሆነን በዚህ ምድር እየሰራ የክህነትን ስራ እየሰራ ነው። ምን እያለን? ከአዳኛችን ጋር ታረቁ ብለን የምንመሰክር ይላል መጽሐፍ ቅዱሳችን። ስለዚህ ሰዎች ከክርስቶስ ኢየሱስ ጋር እንድታረቁ የምናደርግ ነን። ምን? ካህናት በቅዱስ ስፍራ ያለውን አገልግሎት ሲያገለግሉ የሚያደርጉት ነገር አለ። ህብስቱን ይበላሉ፣ እጣኑን ያጨሳሉ፣ እንደገና ደግሞ ሻማውን ያበራሉ፣ መቅረዙን ያበራሉ።
እኛም ደግሞ በዚህ አማካይነት ምግቡን እንበላለን መንፈሳዊ ምግብ የህይወት እንጀራ ክርስቶስ ኢየሱስን በቃሉ አማካይነት በእያንዳንዱ ቀን ለክነሱ በየለቱ እንደሚያርጉ በእያንዳንዱ ቀን ከዚህ የህይወት እንጀራ እንመገባለን በእያንዳንዱ ቀን ብቻ አይደለም በእያንዳንዱ ሰከንድ የተቀደሰ ኢጣናችን ወደ እርሱ እንዲደርስ እናጨሳለን እንጸልያለን ከዚህ የተነሳ ደግሞ መልካም የሆነ ምስክርነታችን ለሌሎች ደግሞ እናሳያለን ያን በመናደርግበት ጊዜ ምን ያደረግን ነው የማስተራቀን አገልግሎት በእኛ አኖረ ይላል መጽሐፍ ቅዱስ ስለዚህ ያንን የማስተራቀ አገልግሎት እኛ በዚህ ምድር ክርስቶስን ወክለን ስለምናደርግ አስተራቂዎች ነን ቅድም በፊተኛው እንደተቀስኩኝ እኛ ይሄንን ያደረግን ምን እየሰራን ነው ማለት ነው ወደ ክርስቶስ ኢየሱስ ዙፋን እያደግን ነው ያለነው ስለዚህ በሰማይ በቅዱሱ ስፍራ የሚካሄደውን አገልግሎት እኛ በዚህ ምድር ክርስቶስን ወክለን እያደረግን ነው ያለነው በቅድስተ ቅዱሳን የሚካሄደውን አገልግሎት ደግሞ ሊቀ ካህን ብቻ የሚያገለግለውን አገልግሎት ማንንም አያገለግልም አሁንም ሊቀ ካህኑ ወደዛ ምገባው ኃጢያትን ለማስተሰረይ ነው ኃጢያት ስርየት የሚያገኘው ደግሞ በእግዚአብሔር ሃልዮት ውስጥ ነው ወይም በሱ መገኘት ውስጥ ነው ጌታችን ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ለኃጢያታችን እያስተሰረየልን ነው ይዞ የገባው ደግሞ የራሱን ደም ነው ወደ ቅዱስ ስፍራ ወደ ቅድስተ ቅዱሳንም ኢየሱስ ይዞ የገባው የራሱን ደም ስለዚህ በሰማይ ላለው ክርስቶስ ኢየሱስ ያንን ነው ያደረገ ያለው ምናልባት ጥቅሱን ለመጥቀስ ያክል እዚህ ላይ ሁለት ጥቅስ ለመጥቀስ ያክል አምፓስተር ከተናገረው ዋና ነገሩ ይህ ነው በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን የተሻለ የራሱን ደም ይዞ የገባ በቃ የሚወደን የሚያፈቅረን የሰው ድካም የሚረዳ እንዲህ ያለ ሊቀ ካህናት አለ which is የኛ pain የተጋራ እንዲህ ያለ ሊቀ ካህናት አለን ይላል ከዛ በኋላ ደግሞ በዕብራውያን ምዕራፍ 4 ቁጥር 16 ሄደን ስንመለከት ደግሞ እንግዲህ ይላል ምህረት እንድንቀበል በሚያስፈልገንም ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቀርብ ይላል ያው ያሉት በጸሎት ላይ እንዳሉት በጸሎት ቃልን በመብላት በሌላ አብርሃም በመሆን በዙፋን እንቀርባል ማለት ከማን የተነሳ ከክርስቶስ የተነሳ የሚለው ሐሳብ ነው ያለው በጥቅስ ለመለከት አዎ ተከለ ክርስቶስ በመስቀል ላይ ራሱን ሲሰጥ ወይም ተፈጸመ ባለ ጊዜ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተከፈለ ነው የሚለው ቅድም ፓስተር ማንስቶታልና ይሄ ምንድነው የሚያሳየው አንደኛ እኛ ወደ ዙፋኑ መቅረባችንን ግልጽ መሆኑን ያ የተሸፈነ ነገር ግልጽ መሆኑን የሚያሳይ ነው ሌላው ደግሞ ከዚህ በኋላ ይስራት የለም አከተመ የሚል ነው ወደ ሰማይ ተላልፏል የሚል ነው ምክንያቱም በዛ ሰዓት ካህኑ በየቀኑ ነው አይደል የክህነት ስራ የሚሰራው ነው በየቀኑ የሚሰራውን ስራ ለመስራት ቢላውን ይዞ በጉንም ይዞ ባለበት ሁኔታ ነው እንግዲህ ክርስቶስ ተፈጸመ ያለው ክርስቶስ እዛ ጋር ተፈጸመ ሲል እዚህ ጋር ደግሞ ካህኑ በየቀኑ የሚሰራውን ስራ እየሰራ ነበር ስለዚህ ቢላውም ከእጁ ወደቀ በጉም ማመለጠ ይላል እግዚአብሔር ይመስገን ምክንያቱም በዛ በክፈንታ ማን ተሰውቷል ክርስቶስ ተሰውቷል ለዚህ ነው አሁን በሰማይ ታቦት አለ ወይ የለም ታቦታችን ማን ነው ክርስቶስ ነው ስለዚህ ያንን ተግባር እዚህ ምድር ላይ መፈጸም አለብን ወይ በዚህ ሰዓት ላይ ይፈጸማል አይደል እንደዚህ አይነት ነገር ለምሳሌ የታቦት ስነ ስርዓቶች አሉ የቤተ መቅደስ ስነ ስርዓቶች አሁንም አሉ እናያቸዋለን ስለዚህ እሱ ላይ ብንመጣ መጨረሻ ላይ 5 ደቂቃ አለችን እሷን አንስተን ወደሚቀጥለው ማለት የታቦት ነገር ላይ ስታነሳ ታቦት አሁን በአገራችን አንዳንዴ 44 ታቦት አሉ ይባላል ከዛም የሚጨምሩበት ነገር አለ እዚህ ሚስ አንደርስታንድ ሊፈጠር አይገባም ታቦት በቤተ መቅደስ በቅድስተ ቅዱሳን ይቀመጥ የነበረ የእግዚአብሔር ትእዛዝ ይኖርበት የነበረ አስር ትእዛዛት ይኖርበት የነበረ ነገር ነው ታቦት ደግሞ አንድ ነው እግዚአብሔር ለአስርቱ በሁለት ጽላት የጻፋቸው ትእዛዝ የሚቀመጥበት ነው እሱም የሚወክለው የእግዚአብሔር ዙፋን መሰረት የሆነ የእግዚአብሔር ትእዛዝ መሆኑን ነው እንጂ ህጉን ነው የሚወክለው እንጂ ሌላ የሚወክለው ነገር የለም አሁን 44 ታቦት ምናምን 54 64 የሚባል ነገር የመጽሐፍ ቅዱሳዊ አይደለም ልንረዳው የሚገባ ምስጢር አለ እዚህ ላይ ልንረዳ የሚገባ ነገር ምስጢር አለ በነገራችን ላይ በሚቀጥለው ላይ በሰፊው እናየዋለን አሁን ዘለን ወደ ንጽጽር ነው እያየን ያለ ነው የዛሬ ምናልባት
አድማጮቻችን እና ተመልካቾቻችን እንዲረዱልን አሁን ብሪፍ ኢንትሮዳክሽን ወይ ደግሞ መግቢያ ነው ያየን ያለ ነው። ምድራዊ ቤተ መቅደስ ምንድነው? ሰማያዊ ቤተ መቅደስ ምንድነው? የሚያገናኛቸው ነገር ምንድነው? ንጽጽራቸው ምንድነው የሚል ነው። በሰፊ ከምድራዊ ቤተ መቅደስ እንጀምራለን፣ ከዛ ወደ ሰማያዊ ቤተ መቅደስ እንመጣለን። ግን በዚህ ላይ ያልከው ነገር ላይ መጋረጃ መቀደዱንና በጉ ክርስቶስ በሞተ ጊዜ መሬት ተንቀጥቅጦ ደግሞ በጉ የካህኑ ቢላ ከእጅ መውደቁ በጉ ማምለጡ የሚያሳየን ያ ጥላ ለክርስቶስ ስራ ያመላክት የነበረውን የብሉይ ኪዳን ቤተ መቅደስ ተልእኮውን ፈጽሞ ወደ ክርስቶስ መሸጋገሩ የእውነተኛይቱ ድኳን ስራዋ መጀመሪያዋ ነው የሚያሳየን ነው። ስለዚህ በዚህ ምክንያት ላይ ምን ልንል እንችላለን? ምድራዊ ቤተ መቅደስ በምስል ላይ የተሰጠ በኮፒ ላይ የተሰጠ ታይም ሊሚትም ነበረው ማለት ነው። ታይም ሊሚት ነበረው። ለዘላለም አይደለም ምድራዊ ቤተ መቅደስ የተሰጠው፣ ታይም ሊሚት ነበረው። ውስን የሆነ ጊዜ ነበረው። በውስን ጊዜ ሚሽኑን ተልእኮውን ፈጽሞ እንደሄደ ነው የምንመለከተው። በእርግጥ በምድራዊ ቤተ መቅደስ የመጀመሪያ ድኳን ነበር፣ ታበርናክል የምንለው ድኳን ነበር። ከዛ በኋላ የሰሎም ቤተ መቅደስ ተሰርቶ ነበረ። የሰሎም ቤተ መቅደስ ደግሞ ሲፈርስ በባቢሎንና በተለያዩ ነገር በዝሩባቤልም የተሰራው ነበረ። ሶስት ቤተ መቅደስ ተፈራርቀዋል። ከዛ ደግሞ በሄሮድስ ደግሞ እንደታደሰ ደግሞ እንመለከታለን ማለት ነው። ይህና ሌሎችን ግን ታይም ሊሚት ነበራቸው፣ ለክርስቶስ ያመላክቱ ስለነበር ክርስቶስ ሲመጣ ነገሮቻቸው አክትሞ ወደ እውነተኛይቱ አገልግሎት፣ ወደ ተሻለ አገልግሎት እንደተሸጋገረ ነው የምንመለከተው ማለት ነው። ግን በዚህ ላይ ጥላው ያመላክተን ነው የነበረው እንጂ በራሱ ላይ የሚያድነን የሚሰራው ነገር የለም። ድሮ በብሉይ ኪዳን ስራ ነበረ፣ አሁን በአዲስ ኪዳን በእምነት ሆነ። ድሮ እንደዚህ ነበር፣ አዲስ በክርስቶስ ነበር ምናምን የሚል ወደ ንጽጽር አያስገባል። ምክንያቱም ብሉይ ኪዳን ያ በምድራዊ ቤተ መቅደስ የተሰጠው ቤተ መቅደስ ሊያመላክት ነው፣ ክርስቶስን ሊያመላክት፣ የድነት እቅድ ሊያመላክት ከእግዚአብሔር የተነሳ ከክርስቶስ ሞትና ትንሣኤ የተነሳ ደግሞ ተስፋ እንደሚሰጠን ፕሮቴክሽን እንደምናገኝ ሊያሳይ ነው እንጂ በንጽጽር ውስጥ በብሉይ እንዲህ ነበር፣ በአዲስ እንዲህ ነበር፣ በብሉይ በስራ ነበር ማዳን በዚህ የሚል እንድንገባ አይደለም የሚል ሀሳብ ነው ያለኝ። ምናልባት ፓስተር ከጨመርበት ወደ እሱ እንገባለን በሚቀጥለው ሳምንት። እኔ ብዙ አልጨምርም። ቅድም ባላችሁት ላይ ትንሽ መጨመር ብፈልገው የዛ መጋረጃ መቀደድ የእግዚአብሔርን ዙፋን በእምነት መቅረብ እንደምንችል ዕብራውያን 4:19 እንደተጠቀሰው በእምነት ወደ እግዚአብሔር መቅረብ እንደሆነልን በር እንደተከፈተልን በክርስቶስ መስዋዕትነት አማካኝነት የእግዚአብሔር ልጆች የመሆን አንድ ሰው ብቻ ሳይሆን ማንም ሰው የክርስቶስን መስዋዕትነት የሚቀበል ሰብአዊ ፍጡር ሁሉ እግዚአብሔርን በእምነት እንደ ልጁ ሆኖ መጠየቅ እንደሚችል የሚያሳይ ቅድም ከጠቀሳችሁት ጋር ተቃራኒ ማለት ነው። ሁለተኛው አማን እንደጠቀሰው በዛን ጊዜ የነበረው ታቦት አንድ ብቻ ነው። ያ ታቦት የት ገባ እንዲህ የሚለው መጽሐፍ ቅዱስ ባልገለጸልን ነገር ላይ ምንም ነገር ማንሳት አንችልም። እኛ የተገለጸው ለእናንተ ነው፣ ዘዳግም መጽሐፍ ላይ እኛ እግዚአብሔር በገለጠልን ነው። እግዚአብሔር ያልገለጠልንን ነገር ያልተገለጸውን ነገር እንትን ማለት አንችልም። የታቦቱ ስራ የምድራዊ ቤተ መቅደስ አገልግሎት በዛን ጊዜ የነበረው በክርስቶስ ሞት አብቅቷል። ከዛ በኋላ ታቦት በዚህ ምድር የሚሰራው የሚያገለግለው አገልግሎት ኃይልም ሆነ ሌላ ማናቸውም ተግባር የለም። መጽሐፍ ቅዱስ ስለሱ የሚናገረው ነገር የለም፣ አብቅቷል። ያን ጊዜ ክርስቶስ ከሞተበት ጊዜ ጀምሮ ያ አገልግሎት ለዘላለም አብቅቷል። በዚህ ምድር ተልእኮውን ፈጽሟል። እዚህ ላይ ህጌን በልቦናቸው እጽፋለሁ፣ ህጉ ግን አልተሻረም። ትክክል፣ ህጉ አልተሻረም። አድረሻ ቀይ ህጌ በልቦናቸው እጽፋለሁ ብሎ እንደተናገረው ህጉ በልባችን ጻፈ። ያ በምድራዊ ቤተ መቅደስ የነበረው ታይም ሊሚት የነበረው ነገር ደግሞ ወደ እውነተኛይቱ ሲሸጋገር ምድራዊ ቤተ መቅደስ ደግሞ ያለ ቤተ መቅደስ እናንሆን እኛ ራሳችን ቤተ መቅደስ እንደሆነ በአንደኛ ቆሮንቶስ ምዕራፍ 3 እና በሁለተኛ ቆሮንቶስ ምዕራፍ 6 ላይ የምናየው ነገር ነው። በዚህ ላይ ደግሞ የመጀመሪያውንም ህግ የጻፈው እግዚአብሔር ራሱ ነበር፣ ለሙሴ አልሰጠም። በልባችንም ውስጥ ደግሞ የሚጽፈው እሱ ነው። እኛ አይደለንም፣ አዋቂዎች አይደሉም፣ ማንም አይደለም። የመጀመሪያውንም የጻፈው የእግዚአብሔር እጅ ነው። አሁንም በእኛ ልብን ደግሞ እንዴት መቼ እንደሚጽፍ የሚያውቀው እሱ ነው። ወደ ልባችን ግን መጥተዋል፣ በልባችን እንድንቀድሰው ለማለት ነው። በጣም ጥሩ። እግዚአብሔር ይባርካችሁ ውድ አድማጭ ተመልካቾቻችን። እስካሁን የተወያየነውን እንደሰማችሁ አብራችሁን እንደነበራችሁ ተስፋ እናደርጋለን። ሳምንት በዚሁ ቀጣይ ክፍል ላይ እንገናኛለን። ጥቆማ ወይም አስተያየት ካላችሁ በታች በምታዩት አድራሻ እንድጽፉልን እንጋብዛችኋለን።
ስለነበረን ጊዜ እግዚአብሔርን እናመሰግናለን። ፓስተር ጸሎት አድርጉልን፣ ይሄን ፕሮግራም እንዘጋለን። ምስጋናና ክብር የሚገባህ ቅዱስ አባታችን፣ በዚህ በቤተ መቅደስ ዙሪያ ስንወያይ በማከላችን ስለነበርክ እናመሰግናለን። አሜን። ለዘላለም ለሰብአዊ ዘር የመዳን እቅድ እንዲገለጽ ያዘጋጀውን የቤተ መቅደስን አገልግሎት ምድራዊም ሆነ ሰማያዊውን በማስተዋል ከምንም በላይ ይልቅ ጌታ ሆይ ከክርስቶስ ኢየሱስ ጋር ያለንን ጓደኝነት የልጅነት ማዕረግ የሰጠህንን የክህነት ማዕረግ ጌታ ሆይ በመቀበል በማመን በመንፈስህ በመመራት ልናስተውል የሚገባንን ነገር ሁሉ እንድናስተውል እርዳን። ይህንን ቃል የሰሙ ሰዎች ሁሉ በያሉበት እውነትን እንዲመረምሩ ከአንተ ጋር ደግሞ የተለየ ግንኙነትና ህብረት እንዲኖራቸው እንድትረዳቸው እንለምናለን። ለነበረን ጊዜ ሁሉ ክብርና ምስጋና ለአንተ ይሁን። ቀሪውን ጊዜ እንደ ፈቃድ የተቆጣጠር በሰላም አውለን በጌታ በኢየሱስ ስም አሜን።